ደረጀ ከበደ ዶክተር አብይን ሙልጭ አድርጎ ሰድቦት አማራ ተጨቁኗል፣ አማራ እየተበደለ ነው፣ አማራ ላይ ዶክተር አብይ መሰሪ ነገር እየሰራበት ነው፣ እየሸወደው ነው፣ እየቀጠፈው ነው፣ እየሸነገለው ነው አይነት አባባሎችን ሰንዝረዋል። ሌሎች አገልጋዮች ደግሞ አንተ ውሸትህን ነው፣ እሱ እንደሱ አይደለም፣ እየተዋጋልን ነው፣ ጫካ ነው ያለው፣ አንተ አሜሪካ ነው ያለው፣ ማክዶናልድ እየበላ ነው ያለው። ደረጀ ከበደ እውነት አማራ ለሚባል ማህበረሰብ ተቆርቁሮ ነው ወይ ምለውን ጥያቄ ሳነሳ አይደለም። ምክንያቱም ለሰላሳ አርባ ዓመታት ሀገር ውስጥ አልነበረም። አማራ የሚባልንም ብሔር ፍቅሩን አያውቅም። የሚኖረው ሌላ ሀገር ነው፣ በሌላ ካልቸር ነው፣ የሌላ ሀገር ስድዝን ነው። ረስቶታል ኢትዮጵያን፣ አንዴም ከወጣ ተመልሶ አያውቅም። ስለዚህ ብዙም ስለ ኢትዮጵያ ፊል ያደርጋል የሚል እንትን የለኝም። እዚህም አሜሪካም ሀገር ቢሆን ደረጀ ከበደ ከማንም ጋር ህብረት እንደሌለው እና ነጮች ቤተክርስቲያን ቸርች እንደሚሄድ እንደሚካፈል ከማንም ኢትዮጵያዊ ጋር ህብረት እንደሌለው ነው የሚሰማው። ችግር የለውም፣ ያ ከማንም ጋር ህብረት ላደረግ ይችላል፣ እሱ መብቱ ነው። ለምን አላደረገም ለማለት ፈልጌ ሳይሆን፣ ነገር ግን ብዙም ስለ ኢትዮጵያ በቅርበት የሚያውቅ አይመስለኝም ከወሬ ባለፈ ለማለት ነው። ሌሎች ወገኖች ደግሞ ኬፋ ሚለድሳ መስፍን ጉቱ ወነጎች ደግሞ ብቅ ብሎ እና እነሱም ደግሞ ቁጣቸውን ሰንዝረዋል። ኬፋ መሀል ላይ ኒውትራል ሆኖ ለመጫወት ሞክሯል። መስፍን ጉቱ እመጣልሃለሁ ብሎታል። ትንፍሽትልና ትተነፍስና ብሎታል። ኤኒዌይ በጣም ፈኒ ነው ይህ ሁሉ ነገር። ለነገኝ የምነግረኝ እኔ አሁን እየተረዳሁት እየተገነዘብኩት የመጣሁት ነገር ቢኖር በምድራችን በኢትዮጵያ ሃይማኖት እንጂ ክርስቶስ እንዳልተሰበከ የሆኑ ግሩፖች የምሰበሰቡበት ቤት እንጂ ቤተ ክርስቲያን እንደሌለች አምላክ በእኛ አድሮ ስጋ ለብሶ ራሱን ሰው አድርጎ ተገልጦ ስላዳነን እኛም ደግሞ ኢንካርኔሽናል መሆን አለብን። ያ ማለት ምን ማለት ነው? ይህንን ቅዱስ ወንጌል፣ ይህንን ኒውስ፣ ይህንን መልካም ዜና፣ ይህንን የእግዚአብሔር መንግስት ብስራተ ወንጌሉን ራሳችን ሆነን ሳይሆን ሰዎች ሆነን ነው የምንገልጠው። ኦሮሞ ሆኜ በትግራይ ክልል መስበክ ሳይሆን ኦሮሞ ሆኜ ብወለድም ትግራይ ግን ስሄድ ትግሬ ሆኜ ትግርኛ ውርቼ ትግርኛ ለብሼ ትግርኛ በልቼ ነው መሆን ያለበት። ዳት ኢስ ኢንካርኔሽናል ፓራዳይም ነው ይባላል። ኦር ኮንቴክስቹዋላይዜሽን ይባላል። ያ ነው ወንጌል ሰዎች ጋር መድረስ አለበት ብለን ካምንን አፕሮቻችን እንደ ኢየሱስ ክርስቶስ ኢንካርኔሽናል መሆን አለበት። እኛ በሰዎች ህይወት ውስጥ ወንጌል እንዲገባ ከፈለግን የነዛን ሰዎች ህይወት መልበስ መቻል አለብን። የነሱን ቋንቋ፣ የነሱን አልባሳት፣ የነሱን ምግብ መመገብ፣ ታሪካቸውን፣ ባህላቸውን ማወቅ፣ ማክበር፣ በዛ ኮንቴክስት ገብተን ወንጌልን ለነሱ መስበክ መቻል አለብን። ዳት ኢስ ኢንተርናሽናል ሚሲዮሎጂ። ነገር ግን በእኛ በኢትዮጵያ ምድር እንደተለመደ ሆነና በዱላ ነው ሰው ክርስትና የተቀበለው። ከወንክ ክርስቲያን ሁን፣ ካለበለዛ አንገት ይቆረጣል፣ እጅ ይቆረጣል ተብሎ ነው። ዲክታተር ነው ሃይማኖት በእኛ ምድር የነበረው። ገዳይ ነው የነበረው። ጨፍጫፊ ነው የነበረው። ሆሊ ዋር ተብሎ ክሩሴድ ተብሎ ሰዎች በሰዎች ላይ የሚዘምቱበት ነበር የነበረው ክርስትና አይደለም እንዴ?
በምድራችን የተሰበከው ክርስትና very aggressive ነበር in a very aggressive way እየተገዳደልን እየተጨፋጨፍን ከሰማ ስማ ካልሰማ ተሰየፋል እየተባለ ነበር ሰው ክርስትና ሃይማኖትን የተቀበለው በምድራችን ድሮ ያጭበርባሪው ክርስትና ትክክለኛው ደግሞ የኢየሱስ ክርስቶስ መንገድ ደግሞ መከተል ሲጀመር በነቄስ ጉድናቱ ምሳ ደግሞ ዘመን ያንን ደግሞ የሚያራምዱ ሰዎች ይሰየፉ ነበር ኤግዚኪዩትድ ይደረጉ ነበር ይገደሉ ነበር በአደባባይ ይሰቀሉ ነበር ከዛ ደግሞ በኢህአዴግ ዘመን ደግሞ ዲሞክራታይዝድ የሆነ ደግሞ ሪሊጅን መጣ ፍሪደም በኢህአዴግ ዘመን ደግሞ ሁሉም ድንኳኑን እየተከለ እንደ ጠጅ ቤት እንደ ከረምቡላ ቤት ሸረመማ እያለ የራሱን የፈለገውን ሃይማኖት የሚያራምድበት ዘመን ነበር ባለፉት 4-5-6 ዓመታት ግን የመጨረሻ መላቅጡ የጠፋብን የዱርዬ መሰብሰቢያ የከሸለበ መሰብሰቢያ የወንበዴዎች መሰብሰቢያ ንግድ የተጣጣፈበት የሞቀበት ቸርች ወደ መርካቶነት የተለወጠበት ሁኔታ ነበር እንግዲህ ጉዳችን ብዙ ነው እና ደረጀ ከበደ እኔ ፊዚካሊ ባየው እንዳው እግሩ ላይ ወደ ቄራሱ ምስሞ ይመስለኝ ነበር ላይ ወደ ቄራሱ ምስሞ ይመስለኝ ነበር ዝማሬዎቹን በጣም ነው የምወዳቸው ማከብራቸው በቃ የእንደሱ አይነት ዝማሬ ባለፉትም ጊዜ አልነበረም ለወደፊትም ይነሳል ብዬ በእውነት አላስብም አም ድንቅ ዘማሪ ነው እውነቱን ለመናገር ይሄን መዋሸት አያስፈልግም ይሄን ማንኛውም ዘማሪ ደረጀ ከበደ የመተቸት ሞራል የለውም ሆነስቱ ጋር ጅን አንወሻሽ ምርጥ ዘማሪ ምርጥ የእግዚአብሔርን ቃል የሚዘምር እውነቱን የሚዘምር ፍትህን የሚዘምር ጽድቅን ቅድስናን የሚዘምር ስለ ኢየሱስ ክርስቶስ አሟሟት ስለ መስቀሉ ስለ ይቅርታ ስለ ንስሐ ወድቅ ያለው ኃጢአት አድርግ ያለው እያለ የምዘምር ብቸኛ ዘማሪ ነው እንጂ እንደኛ ዘመን ዘማሪዎች አይደል እያደረ ከፍታው የኔ ምናምኑን ረግጣለሁ የሚል አልነበረም የኛ ዘመን ዘማሪ ሺሻውን ግጥም አርጎ እየሳበ ይውል ያድርና ስቱዲዮ ገብቶ ደግሞ ዘመኑ የኔ ነው ይላል ደረጀ እንደሱ አልነበረም የነ ተስፋዬ ጋብሶ የነ ታምራት ኃይሌ የነ ደረጀ ከበደ ጊዜ እንደዚህ አልነበረም ሲወድቁ ንስሐ ዝማሬ ይዘምራሉ እግዚአብሔር ስለዳቸው ስለ እግዚአብሔር እርዳታ ይዘምራሉ ስለ ኢየሱስ ክርስቶስ ዳግም ምጽአት እስካቶሎጂ ምንለው እስካቶሎጂ ይዘምራሉ ስለ ላስት ዴይ ይዘምራሉ አሁን የጠፋው ትምህርቱም የለም ዝማሬው የለም አሁን ስለ ኢየሱስ መምጣት የለም ስለ ትንሳኤው የለም በቃ በር ተከፍቶልኛል ነው ክብር ዘመን የክብር ዘመን ሆይ የክብር ዘመን ነው ክፍት ያለው ምናምን ነው አሁን ዝማሬ ውርደትን እየሰራን የክብር ዘመን አለ ክፍት እንላለን ስለዚህ ሳላንዛዛው ደረጀ ከበደ ምርጥ ዘማሪ ነው ሞዴል ነው ለሁሉ ምናከብረው ምንወደው ማንንም ባልነበረበት ዘመን እብድ ተብሎ ሲቆጠር በኪቦርድ ለመጀመሪያ ጊዜ ዘመረ ሰው ግን አሁን ምነካው ነው ምንም አልነካው ምን ሆነ መሰላችሁ የኢትዮጵያ ክርስትና መጨማለቁን አይቷል ስለዚህ ፈጽሞ እግዚአብሔር በኢትዮጵያ ምድር ላይ የለም የሚል እምነት የሚይዟል ይመስለኛል ታስበው ለምን እንዳልኳችሁ እዚህ በአሜሪካ ምድር ከኢትዮጵያውያን ከሀበሾች ጋር ህብረት አያደርግም ሀበሾቹ ውሸታሞች ናቸው አጭበርባሪ አስመሳይ ናቸው ሌቦች ሸንጋዮች ናቸው እግዚአብሔርን በእነሱ ሰፈር አልፍም ብሎ የሚያምን ሰው ነው
ስለዚህ በኢትዮጵያ ምድር የሚደረገው ሁሉ ውሸት ነው ብሎ የሚያምን ሰው በሌላኛው አማርኛ ትንሽ የኛውም ደግሞ ፐርስፔክቲቭ ሊገብ ይችላል ስቲል ምን ወዳቸው ምን አከብራቸው ቢያንስ የሁለቱን ወንጌል የሚሰብኩ ሰዎች አሉ በጣም አሉ እነ ማሙሻ ፋንታ እነ ፍቃዱ በእኛ ሌሎችም ቁጠሯቸው አሉ በጣም አሉ እና ደግሞ ትንሽ ከደረጀከበደ ያልጠበቅኩትና ሲያወራ የሰማሁት ነገር አማራ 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 ምትለው ነው ለምሳሌ አንተም ኮሮሞ ሲገደል ስሞት ድምጽ ስትሆን ሰምተና ልትሉት ይችላልችሁ አዎ ሆናለሁ አይደለም ለኦሮሞ የተወለድኩበት ማህበረሰብ ይቅርና ሂማኒቲ ላይ በደል ሲደረስ ተፈጸም ያመኛል እኔ ደስ አይለኝም በቃ ፍትህ ሲጓደል ደስ አይለኝም ፍትህ ሲጓደል ደስ አይለኝም እውነቴ ነው ይሄ የጤናማነት ምልክት ነው አንድ ጤነኛ ሰው ክርስቲያን ነው እስላም ነው ምንም አይመርጡን ተው አንድ ጤነኛ ሰው ፍትህ ሲጓደል ድምጽ ማሰማ ከሆነ ማይናገር ከሆነ ጤነኛ አይደለም የሆነ ነገሩ ተባላሽቷል ማለት ነው ወይ ከሞራል ወድቋል ነው ይባላል እና maybe ደረጀከበደ የሌሎችን ህዝብ መከራ ስቃይ ማየት አለመቻሉ ያሳዝነኛል ለምን የደረጀከበደ ዝማሬ አማርኛ የማያውቁት ወላጆቻችን ጭምር በዝማሬው ሲያለቅሱ ነበር በደርግ ዘመን አማርኛ እኮ አይችሉ ነገር ግን በሱ ዝማሬ ሲያለቅሱ ነበር ሲንበረከኩ ሲጸልዩ ነበር ወላይታው ሀዲያው ከባታው ይሰማው ነበር ደረጀከበደ ኦሮሞው ትግሬው ጉራጌው ይሰማው ነበር ደረጀከበደ ዛሬ ለአማራ እንደዘመረ አድርጎ ከክንግደም ወጥቶ ወደ አንድ ብሔር ገብቶ አማራ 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 ማለቱ ከእነ ደረጀ ከበደ አይነት ትልቅ ዘማሪ አይጠበቅም። ይሄ በጣም መውረድ መውደቅ ነው እውነቱን ለማናገር። እኔም ካባጠፋ ይሻላል ደረጀ ከበደ ትልቅ ሰው ነው። እኔ ያንግም ነኝ ስወለድ ጀምሮ እኔ ኦሮሞ ሲገደል ስሞት ሲሰቀል እያየሁ ነው ያደኩ እኔ ሌላ መልካም ነገር አላየሁም። በደርግ ወድቆ ያድግ ሲመጣ አካባቢ ላይ ነው ራሴን ያወቅሁት ከዛ በኋላ ከያድግ ጋር ነው ያሳለፍኩ 27 አመት ለዚህ እኔ ወንድሞቼ ሲሰቀሉ ሲሰቃዩ ስጥፋቸው ሲነቀል ሲኮላሹ ሲገደሉ ሲረሸኑ ከሀገር ሲጠፉ 27 አመት ሙሉ ይህንን እያየሁ ነው የኖርኩ ኢትዮጵያ ውስጥ ሌላ ምንም ታሪክ አላውቅም ብታይ የማነበውን ሽታታ የለው ከመጽሐፍ የማነበውን ጣጣ የለው ያየው ግን ያደቁት ኦሮሞ ኦሮሞ በመሆኑ ብቻ ሲገደል ሲታሰር ሲባረር ሲሰቀል ሲኮላሽ ቶርቸር ሲደረግ ማከላው ሲሰቃይ ያየው ነው የኖርኩት ስለዚህ ለዚህ ህዝብ ድምጽ ስላለ መሆን አልችልም ነውር ስለሆነ አበ ከሪያው ምራል ከደረጀ ይልቅ ደረጀ ገበደ ያለፉት እኔ የምላችሁ 30 አመታት ተበዝ አልነበረም ማን ይሙት ማን ይሰቀል ማን ይገረፍ አላየብሱ እኛ አይተናል እኔ በግል አይቻለሁ የያደግ መንግስት ያደረሰብኝ ግፍ በደል አይቻለሁ አበ ስለዚህ ትንሽ ለደረጀ አይመጥንም ባይነኝ ከጥልቅነቱ ወደ እነኚህ ደግሞ ወደ ወንድሞቼ ደግሞ ልመለስ ወንድሞቼ እነዚህ ወነጎቹ ይሄ ወነጉ መስንጉቱ ይሄ ወነጉ ኬፋ ለምን አወሮብኝ ኦሮሞን ሁሉ ወነግ ስለምትሉት ነው አትሸወዱ እንደሱ አይደለም ኬፋ ትንሽዬ ለኦሮሞ አንድ ነገር ስትነፍስ አንተ ጋላ አንተ ኦሮሞ ትሉታላችሁ አይቻቸዋለሁ ብዙ ጊዜ ስለዚህ እሱ ማይተነፍስ ምን በዛ መስመር አይናገርም አንድም ኮመንት አንብበለው መስፍንጉቱ በተናገረው አንተ ምናምን ጋላ አንተ ምናምን ምትሉት ነበራችሁ ያሳፍራል እነኚህ ሰዎች እኮ የኦሮሞ ልጆች ሆኖ ነገር ግን በአማርኛ ቋንቋ ብዙ
ብሔር ብሔረሰቦችን ያገለገሉ የኦሮሞ ልጆች ናቸው። ዘረኞች በሆኑ እንደሱ አያደርጉ። ስለዚህ ይሄንን ማስተካከል መቻል አለብን። ያው እናንተን ትንሽ ፈታ ለማድረግ ብዬ ነው ወነጎች ምላቸው። እነኚህ ወንድሞቼ ደግሞ ኬፋና መስን ተቆጥቷል። ኬፋ ምዛናዊ ሆኖ አውርቷል። ኦነስት ለማናገር አትንሽ መስፍኔ ተቆጥቷል። አንተ መጣላ አለው ምናም ብሏል። መስፍን ትልቅ ሰው ነው። መስፍንጉቱን በጣም የሃይ ስኩል በተለይ የሃይ ስኩል ተማሪ ሆኜ ቴፕ አልነበረኝም ይሄ ካሴት የሚሰማበት እና የመስፍንጉቱ አራተኛ ልዩ እትም ነው ሲወጣ እና እነ ዳጊ ዳግማው ጥላሁን እነ አስፋው መለሰ እና አውታውሩ ከበደ ቁጥር 3 ወር ማል ነብሬ ማል ፈደገላ አንተ ማለት በርባዶ ገበርባት ማለት አራት ሳምቲንግ በዛ ሰሞን ነው በጣም ተጨናንቄ ቴፕ ገዛው ትልቅ ቴፕ። ስለዚህ መዝሙሮች በመረበዳ በጣም አግዞኛል መስፍን ያተደግ ሰው ነው እና ትንሽ አንተ በተቆጣበት መንገድም ቁጣ አይሆንም። አንተም ትልቅ ዘማሪ ነህ አምረብህም እንደዚህ እግዚአብሔር ምረት ያበዛል። ሞተ የተባልክ ያይ እድሜ የቀጠለል የኖርክ ሰው ነህ እና ትንሽ ኢሞሽናል ይሆንክ መስለኛል። ይሄን ሁሉ ግን ሳጠቃልለው ይሄን ሁሉ ጠግለን ሳደርገው እውነት ያንጫጫን እግዚአብሔር ቅናት ነበር ወይ የምትለው ነው ጥያቄ። እውነት ያንጫጫን እግዚአብሔር ቤት ቅናት ከሆነማ እዛው ጎናችን እዛው አጠገባችን ስንት አጭበርባሪ ወንበዴ ሌባ በወንጌል ሲሸምት ሲሸግት ጫው ሲሸጥ ከረሜላ ሲሸጥ አሞሌ ሲሸጥ እኛ ሄደን ዘምረናል በቸርቻቸው አይደለም። ቅናቱ ለእግዚአብሔር ቤት ከሆነ እኛ አጠገብ ያለውን ብዙ ጉድ ማስተካከል እንችል ነበር። አልመሰለኝም ግን ደዛ ነው ትንሽ በተንፈሰ ፈለኩ።